Animals also maintain their body temperature by searching out cold or hot habitats that allow them to alter its rate of heat loss or gain, making nests or digging burrows, hiding with conspicuous and inhuman like wearing clothes or turning on an air conditioner as human do። ምንድነው እንስሳቶች ሌላም መንገድ ይጠቀማሉ። ይሄን አሁን እዚህ ጋር የጠቀስነው ነገር ቢሄቪየራል ሜትድ ልንለው እንችላለን። ምንድነው ለምሳሌ እኛ ሲቀዘቅዘን ወይ ጃኬት እንደርባለን፣ ወይ እሳት ልናቀጣጥል እንችላለን፣ ወይ ኤር ኮንዲሽነር ያለውም ኤር ኮንዲሽነር ሊያበራ ይችላል። እንደዚህ አይነት መንገዶችን ይጠቀማሉ። አንዳንድ እንስሳት ደግሞ ማይግሬት ሊያደርጉ ይችላሉ። ከሞቃታማ አካባቢ በጣም ከሞቃቸው ወደ ቀዝቃዛ አካባቢ ሊሰደዱ ይችላሉ። ሌላም ደግሞ ምንድነው በቃ ወይ ጎጆ ሊቀልሱ ይችላሉ፣ ወይ ጉድጓድ ቆፍረው ራሳቸውን ሊቀብሩ ይችላሉ። እንደዚህ አይነት መንገዶችን በመጠቀም ሂት ሉዝ ኦር ጌን እንዲያደርጉ የሚረዳቸውን ነገር ይጠቀማሉ ማለት ነው። አኒማል እስካሁን አብራችሁ ስለነበራችሁ አመሰግናለሁ። አስተያየታችሁን ኮሜንት ላይ ጻፉልኝ። ሰብስክራይብም ብታደርጉኝ ደስ ይለኛል። ቴንኪው። ስቲሙለስ is a change in the environment that forces the organism to respond። ስቲሙለስ የምንለው ነገር ምንድነው? በውጭ ያለ ነገር የሚቀያየር ነገር ሆኖ እንስሳቶችን ምላሽ እንዲሰጡ የሚያደርጋቸው ነገር ማለት ነው። it can be a change in the body condition such as an increase or decrease in body temperature, glucose or water። ይሄ ምን ሊሆን ይችላል? የተለያየ የቦዲ ውስጣቸው ያለው ነገር መቀየር ሊሆን ይችላል። ለምሳሌ የሙቀት መጠን መጨመር መቀነስ ሊሆን ይችላል። የግሉኮስ ሌቭል መጨመር መቀነስ ሊሆን ይችላል። ወይም ደግሞ የውሃው ውስጥ ያለው የውሃ መጠን መቀነስም መጨመር ሊሆን ይችላል ማለት ነው። The second one is receptor. It detects the change in the environment or body condition and send signal to control center to counteract it, returning the internal condition to the normal። ምንድነው ሪሴፕተር የምንለው ደግሞ ውስጥም ሆነ ውጭ የሚደረገውን ነገር የሚደረገውን ለውጥ ሁሉ ዲቴክት የሚያደርግ ማለት ነው። ወይም በቃ የሚያሰስ የሚመረምር ነገር ማለት ነው። ከዛ ያን ኢንፎርሜሽን ደግሞ ወደ ኮንትሮል ሴንተሩ ልኮ ያ ነገር እንዲስተካከል የሚያደርግ ማለት ነው። ሪሴፕተር እንለዋለን ይሄንን። ፎር ኤግዛምፕል ቴርሞሪሴፕተርስ ኤንድ ሴንሰር ኒውሮንስ ይላል። ለምሳሌ መጥቀስ ያክል የሙቀት ሪሴፕተሮች አሉ ማለት ነው በሰውነታችን። The third one is control center. This receives messages from receptors and sends command to the effector to counteract the change። ይሄ ኮንትሮል ሴንተር የምንለው ደግሞ ምንድነው? በዋናነት የሚሰራው ከሪሴፕተሮች የተቀበለውን መረጃ አቀናጅቶ ትዕዛዝ ወደ ኢፌክተሮች ይልካል ማለት ነው። መጀመሪያ የመጣውን ከሪሴፕተሮች የመጣውን ኢንፎርሜሽን ይይዝና ይሄ ነገር እንዲስተካከል ወደ ኢፌክተሮች ይልካል ማለት ነው መረጃ። The hypothalamus, a region of the brain, is the control center for homeostasis። የሃይፖታላመስ የምንለው አንዱ የብሬን ክፍል ምንድነው? ሆሜኦስታሲስን ለመቆጣጠር የሚያገለግል ነው ማለት ነው። ኢፌክተር it acts on the stimulus based on the command control center, counteracting the change and returning the internal body condition to normal። ይሄ ኢፌክተር የምንለው ደግሞ ምንድነው? በኮንትሮል ሴንተሩ የተላከለት ትዕዛዝ አለ። ያንን ትዕዛዝ ተቀብሎ ምንድነው ለዛ ለተቀየረው ነገር ምላሽ በመስጠት የቦዲውን ኮንዲሽን ወደ ኖርማል የሚመልስ ማለት ነው። ኦርጋንስ ኦር ቲሹስ such as the kidney, liver or heart are effectors። ለምሳሌ ኢፌክተሮች ለመጥቀስ ያክል ኩላሊት ሊሆን ይችላል፣ ጉበት ሊሆን ይችላል፣ ወይም ልባችን ሊሆን ይችላል ማለት ነው ከኢፌክተሮች መካከል። For example, if the animal's body becomes too warm and the blood glucose rises, adjustments are made to cool the animal and lower the blood glucose level። ይሄ ምንድነው? ለምሳሌ የሰውነት ሙቀታችን በጣም ቢሞቅ ወይም ደግሞ የግሉኮስ መጠናችን በጣም ከፍ ቢል ምንድነው በቃ ሎወር ለማድረግ ይሰራል ሰውነታችን፣ የግሉኮስ ሌቭላችንን ለመቀነስ ይሰራል ማለት ነው። እነዚህን ኢፌክተር ኦርጋኖችን በመጠቀም this enables animals to function in the changing external and internal conditions that surround them።
ይሄ ምን ያደርጋቸዋል እንስሳቶቹን በቃ ውስጣቸውም ሲቀያየር ውጫቸውም ሲቀያየር እነሱ ግን ምንድነው በቃ ሜንቴን አድርገው ኖርማል ፋንክሽኑን የሰውነታቸውን ስርዓት አስጠብቀው እንዲኖሩ ያደርጋቸዋል ማለት ነው። 2.6.1 ቴርሞሬጉሌሽን። እሺ ቴርሞሬጉሌሽን is the process of maintaining the internal body temperature constant። ቴርሞሬጉሌሽን የምንለው ሂደት ምንድነው? ውስጥ ያለውን መጠነ ሙቀት ምንድነው ኮንስታንት ማድረግ ማለት ነው። ሜኒ ኦርጋኒዝምስ ዩዝ ቢሄቪየር ፊዚዮሎጂ ኤንድ ሞርፎሎጂ ቱ ኪፕ ዜር ቦዲ ቴምፕሬቸር ዊዝን ኦፕቲማል ሌቭል። ብዙ እንስሳት ምንድነው አንዳንድ ባህሪዎችን ሊጠቀሙ ይችላሉ የሰውነታቸውን ሙቀት ለመጠበቅ። ሌላ ኖርማል ቦዲ ፋንክሽን ወይም ፊዚዮሎጂ የምንለውን ሊጠቀሙ ይችላሉ። ፊዚዮሎጂካል ሜካኒዝም ሊጠቀሙ ይችላሉ። ኤንድ ሞርፎሎጂ ቱ ኪፕ ዜር ቦዲ ቴምፕሬቸር ዊዝን ኦፕቲማል ሌቭል። ሌላ ደግሞ የቅርጽ ምናምን ለውጥን በመጠቀም በእነዚህ በሶስቱ የሰውነት ሙቀታቸውን ይጠብቃሉ ማለት ነው። ቤዝድ ኦን ቴምፕሬቸር ሬጉሌሽን አኒማልስ ካን ቢ ዲቫይድድ ኢንቱ ቱ ግሩፕስ። ቴምፕሬቸራቸውን ሬጉሌት በሚያደርጉበት መንገድ ወይም በሚቆጣጠሩበት መንገድ በሁለት እንከፍላቸዋለን። የመጀመሪያው ፖይኪሎተርሚክ አኒማልስ እንላቸዋለን። ዚስ አር አኒማልስ ዛት ሃቭ ኤ ቦዲ ቴምፕሬቸር ዛት ኢዝ ዘ ሴም አዝ ዜር ኢንቫይሮንመንት ዌር ዜር ቴምፕሬቸር ቫሪስ ዊዝ ዘ ኢንቫይሮንመንታል ቴምፕሬቸር አር ኮልድ ፖይኪሎተርሚክ አኒማልስ። እነዚህ ፖይኪሎተርሚክ አኒማልስ የምንላቸው ምንድነው የእነሱ የውስጣቸው ያለው መጠነ ሙቀት ከውጭ ካለው ጋር ምንድነው ተመሳሳይ ነው ማለት ነው። የውጭም ሲቀየር የእነሱም ውስጥ ያለው ቴምፕሬቸር ይቀየራል። ሁለተኛዎቹ ደግሞ ነው ሄሞተርሚክ አኒማልስ የምንላቸው ማለት ነው። አኒማል ዛት ኪፕ ዜር ቦዲ ቴምፕሬቸር ኮንስታንት ኢን ዘ ፌስ ኦፍ ቼንጂንግ ኢንቫይሮንመንታል ቴምፕሬቸር። እነዚህ ሄሞተርሚክ እንስሳቶች ደግሞ ምንድነው በሚቀያየር ከባቢ ውስጥ ምንድነው የራሳቸውን ቴምፕሬቸር ሬጉሌት አድርገው ሜንቴን አድርገው የሚኖሩ እንስሳት ናቸው ማለት ነው። ፖይኪሎተርሚክ አኒማልስ። ፖይኪሎተርሚክ አኒማልስ ኦልሶ ኖን አስ ኤክቶተርሚክ አኒማልስ ላክ ኢንተርናል ኮንትሮል ኦቨር ዜር ቦዲ ቴምፕሬቸር። እነዚህ ፖይኪሎተርሚክ አኒማልስ የምንላቸው ምንድነው ኤክቶተርሚክ አኒማል ይባላሉ። የራሳቸው የሆነ የቴምፕሬቸር መቆጣጠሪያ መንገድ የላቸውም ማለት ነው። the body temperature of these organisms is generally similar to the temperature of the environment። የነዚህ የፖይኪሎተርሚክ አኒማሎች መጠነ ሙቀታቸው ከኢንቫይሮንመንት ጋር ተመሳሳይ ነው በአብዛኛው ማለት ነው። however individual organisms may burrow themselves into the ground on a hot day or rest in the sunlight on a cold day to keep their body's temperature slightly below or above the environmental temperature። ግን ምን ሊያደርጉ ይችላሉ? አንዳንድ እንስሳት ወይ ራሳቸውን መሬት ውስጥ ሊቀብሩ ይችላሉ በጣም ሞቃት በሚሆንበት ጊዜ፣ ወይ ደግሞ በጣም ፀሐይ ምናምን በሚሆንበት ጊዜ ደግሞ ምንድነው እረፍት ሊያደርጉ ይችላሉ። ሌላ ደግሞ ምንድነው በቃ እነዚህን በመጠቀም ምንድነው ሜንቴን ያደርጋሉ ማለት ነው ቴምፕሬቸራቸውን ከኢንቫይሮንመንቱ ጋር። some poikilothermic animals seek cooler areas during the hottest time of the day or may climb onto rocks to capture heat during coldest time of the day። ምንድነው አንዳንድ እንስሳት ምን ሊያደርጉ ይችላሉ? የሆነ ቀዝቃዛ የሆነ አካባቢ ሊፈልጉ ይችላሉ በጣም ሞቃት በሚሆንበት ጊዜ፣ ወይም ደግሞ ወደ እንትን ወደ ድንጋይ ምናምን አለ አይደል ተራራ ነገር ሊወጡ ይችላሉ ማለት ነው በጣም ቀዝቃዛ በሚሆንበት ጊዜ ሂት ለማግኘት። some animals swim in water to cool their body። አንዳንድ እንስሳት ደግሞ ምንድነው ሊዋኙ ይችላሉ ውሃ ውስጥ ምናምን ራሳቸውን ለማቀዝቀዝ። some also use broths to keep their bodies warm and still others such as bees use group activity or stay in a hive to survive in cold seasons። አንዳንድ እንስሳት ራሳቸውን ቅድም እንዳልነው ሊቀብሩ ይችላሉ በጣም ሞቃት በሚሆንበት ጊዜ። አንዳንዶች ደግሞ ለምሳሌ እንደ ንብ ምናምን አይነቶች ደግሞ በቡድን ሆነው ሊንቀሳቀሱ ይችላሉ፣ ወይ ደግሞ ቀፏቸው ውስጥ በመቀመጥ ቀዝቃዛውን ጊዜ ያሳልፋሉ ማለት ነው። homeothermic animals. homeothermic or endothermic animals are those animals that can generate internal heat to maintain
የኮንስታንት ኢንተርናል ቦዲ ቴምፕሬቸር። ሆሜቶኒክ ወይም ኢንዶቶኒክ የምንላቸው ደግሞ ምንድነው የራሳቸውን ውስጣዊ የሆነ ሂት ማመንጨት ይችላሉ ማለት ነው። ያንን በማመንጨት ውስጣቸው ያለውን መጠነ ሙቀት መቆጣጠር ይችላሉ ወይም እኩል ኮንስታንት ማድረግ ይችላሉ፣ ሁሌም ቋሚ ማድረግ ይችላሉ። their cellular processes operate optimally even when the environment is cold and loses heat when the environment is hot። ሴሎቻቸው ውስጥ የሚካሄዱት አክቲቪቲዎች ምንድነው በጣም ቀዝቃዛ በሚሆንበት ጊዜ እንዲሞቁ ያደርጋቸዋል። ሞቃት በሚሆንበት ጊዜ ደግሞ ምንድነው ሂት ሉዝ እንዲኖራቸው ይረዳቸዋል ማለት ነው። they use morphological, physiological and behavioral methods of temperature regulation። ምን ይጠቀማሉ? ሞርፎሎጂካል ወይም የቅርጽ ቼንጅ ሊሆን ይችላል፣ ይሄን ይጠቀማሉ። ኖርማል ቦዲ ፋንክሽኒንግ ሊሆን ይችላል፣ ፊዚዮሎጂካል የምንለው እና ደግሞ ቢሄቪየራል ሜተድም ወይም የባህሪ ሊሆን ይችላል ማለት ነው የሚጠቀሙት። ሆሜቶኒክ አኒማልስ ካን ሪቴን ሂት ኢን ቫራይቲ ኦፍ ዌይስ ዌን ዘ ኢንቫይሮንመንት ኢዝ ኮልድ። ሆሜቶኒክ አኒማል ምንድነው ኢንቫይሮንመንቱ ቀዝቃዛ በሚሆንበት ጊዜ በተለያየ መንገድ ሙቀት ሊያገኙ ይችላሉ። some of the ways of insulation used to conserve the body heat in these animals include fur, fat and feathers። ከነዚህ የኢንሱሌሽን ሜቶዶች በቀዝቃዛ በሚሆንበት ጊዜ ሂት ሉዝ እንዳይኖር ከሚያደርጉበት መካከል ምንድነው አንደኛው ፈር በጣም ፀጉራቸውን ሊጠቀሙ ይችላሉ። የፋት ዲፖዚት ሊኖር ይችላል። ሌላ ደግሞ ይሄ ፌዘራቸውን ወይም ላባ የምንለውን ነገር ሊጠቀሙ ይችላሉ። for example the arctic fox uses its fluffy tail as extra insulation when it curls up to sleep in cold weather። ይሄ አርክቲክ ፎክስ ወይም ይሄ አርክቲክ ቀበሮ የምንለው ምንድነው ጅራት አለው አይደለ ከኋላ ያለ ፀጉራማ የሆነ ስለዚህ ይሄን ነገር አጥፎ ሲተኛ እንደ መልበስ አይነት ነገር አድርጎ ምንድነው የኮልድ ዌዘሩን ለማለፍ ይጠቀምበታል ማለት ነው። ሆሜቶኒክ አኒማልስ ኦልሶ ዩዝ vasoconstriction in response to the coldest environment። እነዚህ ሆሜቶኒክ አኒማሎች ደግሞ ምንድነው ሌላ ሂት የሚያገኙበት መንገድ ቫዞ ኮንስትሪክሽን ሊሆን ይችላል። በጣም ቀዝቃዛ በሚሆንበት ጊዜ የብለድ ቨዝላቸው ኮንስትሪክት ያደርጋል። ይሄ ማለት የኩታነስ ቫዞ ኮንስትሪክሽን ነው። ሂት ሉዝ እንዳይኖር ስኪን ጋር ያሉት ብለድ ቨዝሎች ኮንስትሪክት ሲያደርጉ ምንድነው ብዙ የሆነ የሙቀት መጠን አይወጣም ማለት ነው ከሰውነታቸው። ቫዞ ኮንስትሪክሽን ኢዝ ዘ ናሮዊንግ ኦፍ ብለድ vessels to the skin by the contraction of their smooth muscles to reduce blood flow in the peripheral blood vessel and retain heat። ይሄኛው ምንድነው ቫዞ ኮንስትሪክሽን የምንለው ነገር ምንድነው በቃ ቅድም እንዳልኳችሁ ምንድነው ወደ ቆዳችን የሚሄዱት የብለድ ቨዝሎች ወይም የደም ስሮች እንትን ኮንስትሪክት ይሆናሉ ወይም ይኮማተራሉ። ስለዚህ ሂት ሉዝ አይኖርም ማለት ነው። shivering is another way of maintaining body temperature in cold። ሌላው ደግሞ ሜንቴን የሚደረግበት በሆሜቶኒክ አኒማሎች እና በኮልደስት ቴምፕሬቸር ሲሆን ምንድነው መንቀጥቀጥ ሊሆን ይችላል። ይሄ ሰውነታችን በመንቀጥቀጥ ምንድነው ቴምፕሬቸርን ሬጉሌት ማድረግ ይችላል ማለት ነው። shivering is caused by involuntary contraction of your muscles። shivering ወይም መንቀጥቀጥ የምንለው ነገር ምንድነው ኢንቮለንታሪ የሆነ ወይም ምንድነው በራሳችን የማናዘዘው አይነት እንደማለት ነው። ይሄ የመስል ኮንትራክሽን ሲሆን ሜንቴን ለማድረግ ቴምፕሬቸርን ይጠቅማል ማለት ነው። መስል ኮንትራክሽን require energy from respiration that releases heat to warm the body። እንደ ኮንትራክሽን አሁን እጃችንን ለማጠፍ ለመዘርጋት እንደምናውቀው ኃይል ያስፈልገናል አይደል? ይሄ ኃይል ምን ይባላል? ኤቲፒ ይባላል ማለት ነው። ግን ይሄን ኤቲፒ ለማምረት ሰውነታችን በሚፈልግበት ጊዜ አብሮ ኤቲፒ እና ሂት ሪሊዝ ይደረጋል። ስለዚህ ይሄን ኮንትራክት ሲሆን መስሎቻችን ኢነርጂም ይኖራል ከዛ ደግሞ ሂት ስለሚወጣ ሰውነታችንን ለማሞቅ ያግዛል ማለት ነው። ሆሜቶኒክ አኒማልስ ካን ሉዝ ሂት ኢን ኤ ቫራይቲ ኦፍ ዌይስ ዌን ዘ ኢንቫይሮንመንት ኢዝ ሆት። አሁን ደግሞ ኢንቫይሮንመንቱ ምንድነው ሆት ሲሆን እንትን ውስጥ ያላቸውን ነገር ሉዝ እንዴት ያደርጋሉ፣ ሂታቸውን እንዴት ሉዝ ያደርጋሉ የሚለውን እናያለን። some of the ways of losing heat in response to the hottest environment
include vasodilation, which is the opening up of arterioles to the skin through the relaxation of their smooth muscles and by bringing more blood and heat to the body surface to lose heat and thereby cool their body through radiation and evaporation። አሁን ሉዝ የሚያደርጉበት መንገድ ደግሞ ምንድነው? በቫዞ ዳይሌሽን ነው ይችላል። ይሄ ኩታነስ ብለድ ቨዝሎች ወይም ስኪናችን ጋር የሚገኙት ብለድ ቨዝሎች ምን ይሆናሉ? ዳይሌት ይሆናሉ ወይም ይሰፋሉ ማለት ነው። ስፔሻሊ አርተሪዮሎች የምንላቸው ማለት ነው። ወይም እነዚህ በጣም ጥቃቅን የደም ስሮቻችን ሪላክስ ይሄ ዳይሌት ወይም በሚሰፉበት ጊዜ ምን ይሆናል? ብዙ ደም ወደ ቆዳችን ይመጣል ማለት ነው። ብዙ ደም ወደ ቆዳችን ከመጣ ብዙ ሂትም አብሮ ይዞ ይመጣል ማለት ነው። ስለዚህ ይሄ ነገር በኢቫፖሬሽን ይወጣል ማለት ነው ከሰውነታችን። ቫዞዳይሌሽን ኢዝ ዋይደኒንግ ኦፍ ብለድ ቨዝልስ አት ዘ ስኪን ሰርፌስ ቱ ኢንክሪዝ ሂት ሉዝ ትሩ ዘ ሰርፌስ ኦፍ ዘ ስኪን። ቫዞዳይሌሽን የምንለው ነገር ምንድነው? የብለድ ቨዝሎች ወይም የደም ስሮች መስፋት ሲሆን ቆዳችን አካባቢ ቆዳችን ላይ ብዙ የሙቀት እንዲወጣ ይረዳል ማለት ነው። ስዌቲንግ ኢዝ አናዘር ዌይ ኦፍ ሜንቴኒንግ ቦዲ ቴምፕሬቸር ዲዩሪንግ ሆት ሲዝን። ሌላው ደግሞ ላብ ሊሆን ይችላል ማለት ነው። ላብን አንድ መንገድ አድርገን እንጠቀማለን ማለት ነው ሂትን ለማስወጣት። ስዌት which is produced by the sweat glands travels up the sweat duct and out of the sweat pore onto the skin surface። ይሄ ላብ የምንለው ነገር በላብ እጢዎች ይመነጫል። ከዛ በኋላ በላብ እነዚህ ላብ በሚወጣበት ቻናሎች ወይም ዳክት ይወጣና ወደ ቆዳችን ሰርፌስ ላይ ይፈሳል ማለት ነው። the process of coordination occur in the part of the brain called hypothalamus። ይሄ ነገር ኮኦርዲኔት የሚደረገው በማን ነው? በሃይፖታላመስ በምንለው የጭንቅላታችን ክፍል ነው። when the temperature of the environment changes decrease or increase signals are sent to the brain to alert the hypothalamus። እንደው የሰውነታችን ሙቀት ወይም የሰውነታችንም ሆነ የኢንቫይሮንመንቱ መጠነ ሙቀት ሲቀያየር ምንድነው ለሃይፖታላመስ ይላክለታል ሲግናል ማለት ነው፣ ወይም መረጃ ይላክለታል። the hypothalamus then responds by activating the process of vasodilation, vasoconstriction, shivering and sweating to maintain the body temperature constant። ይሄ ሃይፖታላመስ ደግሞ እንዴት ይመልሳል? የደም ስሮች እንዲሰፉ፣ እንዲጠቡ፣ የሰውነት መንቀጥቀጥ እንዲኖር፣ ላብ እንዲወጣን በማድረግ የሰውነታችንን መጠነ ሙቀት ይቆጣጠራል ማለት ነው። እዚህ ጋር ስዕሉ ጋር እንደምናየው ሃይፖታላመስ አለ። ቦዲ ቴምፕሬቸሩ ወረደ ማለት ነው። ስለዚህ ቦዲ ቴምፕሬቸሩ ከወረደ ብለድ ቨዝሎች ኮንስትሪክት ያደርጋሉ። ሶ ዛት ሂት ኢዝ ኮንሰርቭድ። ስለዚህ ብለድ ኮንስትሪክት ስለሆነ ግን ኮንስትሪክት የሚሆኑት የደም ስሮች የት ጋር ያሉት ናቸው? ቆዳችን አካባቢ ያሉት የደም ስሮቻችን ነው ማለት ነው። ስለዚህ ብዙ ይሄ ሙቀት አይወጣም። ስዌቲንግ ግላንድስ ዱ ኖት ሰክሬት ፍሉድ። ይሄ ላብ እጢዎቻችን ምንም አይነት ላብ አያመነጩም። ሺቨሪንግ ኢንቮለንታሪ ኮንትራክሽን ኦፍ መስልስ ጀነሬትስ ሂት ዊች ዋርምስ ዘ ቦዲ። ይሄ መንቀጥቀጥ የምንለው ነገር ይከሰታል። መንቀጥቀጥ ለመከሰት ደግሞ ኢነርጂ ያስፈልጋል። ይሄ ኢነርጂ በሚመነጭበት ጊዜ ሂትም አብሮ ጀነሬት ስለሚደረግ ይሄ ሂት ምንድነው ሰውነታችንን ለማሞቅ እንጠቀምበታለን ማለት ነው። ከዛ ሂት ተገኘ፣ ሂት ሪቴንድ ይላል፣ ኖርማል ቦዲ ቴምፕሬቸር መጣ ማለት ነው። እዚህ በቀኝ በኩል ደግሞ ቦዲ ቴምፕሬቸር ራይዝስ ነው፣ ጨምሯል ማለት ነው። እዚህ ጋር ብለድ ቨዝልስ ዳይሌት ሪዛልቲንግ ኢን ሂት ሉዝ ቱ ዘ ኢንቫይሮንመንት። ይሄ ሰርፌስ ላይ ያሉት ይሄን ስኪናችን ጋር ያሉት ደም ስሮች ምን ይላሉ? ይሰፋሉ። ስለዚህ ሂት ሉዝ ይኖራል ማለት ነው። ስዌት ግላንድስ ሴክሬት ፍሉድ ዘ ፍሉድ ኢቫፖሬትስ ሂት ኢዝ ሎስት ፍሮም ዘ ቦዲ። ምንድነው? ስዌት ግላንዳችን ያመነጫል ማለት ነው። የላብ እጢዎቻችን ላብ ምናምን ያመነጫሉ። ላቡ በሚወጣበት ጊዜ አብሮ ሂት ይዞ ይወጣል። ስለዚህ ሂት ኢዝ ሎስት ቱ ዘ ኢንቫይሮንመንት፣ ሂት ይወጣል። ኖርማል በቦዲ ቴምፕሬቸር ሜንቴን እንደሆነ ማለት ነው። ይቅርታ። ኢን ኮንትሮሊንግ ዘ ቦዲ ቴምፕሬቸር ዜር አር ፎር ሜካኒዝምስ ኦፍ ሂት ኤክስቼንጅ ቢትዊን አን አኒማል ኤንድ ኢትስ ኢንቫይሮንመንት። ሂት ምንድነው? ቴምፕሬቸርን ኮንትሮል በምናደርግበት ጊዜ 4 አይነት የሆኑ የሙቀት መቀየሪያ መንገዶች አሉ
በእንስሳቱና በኢንቫይሮንመንቱ መካከል ያሉ ማለት ነው። ዜራ ራዲሽን፣ ኢቫፖሬሽን፣ ኮንቬክሽን ኤንድ ኮንዳክሽን የሚላቸው ነገሮች አሉ ማለት ነው። መጠነ ሙቀት የምንቀያየርበት ከኢንቫይሮንመንቱ ጋር። ዘ ቦዲ ስትራክቸር ኦፍ አኒማልስ ኦልሶ ሄልፕስ ቱ ሜንቴን ዜር ቦዲ ቴምፕሬቸር። የእንስሳቶች ሰውነታቸው ራሱ የሰውነታቸው አወቃቀር ይህንን ይረዳቸዋል ማለት ነው፣ ቴምፕሬቸራቸውን ሜንቴን እንዲያደርጉ። ፎር ኢንስታንስ ላርጅ ኢርስ ኢን ሆት ኤሪያስ ሄልፕ ቱ ሉዝ ሂት ኤንድ ኩል ዜር ቦዲ ዌራስ ስሞል ኢርስ ኤንድ ፋር ኢን ኮልድ ኤሪያስ ሄልፕ ቱ ሚኒማይዝ ሂት ሉዝ ኤንድ ኪፕ ዜር ቦዲ ዋርም። ይሄኛው ደግሞ አሁን ምንድነው ሰውነታቸው አሁን ለምሳሌ ሞቃታማ ጋር ያሉ እንስሳት ጆሮአቸው በጣም ትላልቅ ይሆናል። ስለዚህ በደንብ ሂት ሉዝ እንዲኖርና ኩልዳውን እንዲሆን ያደርጋቸዋል ማለት ነው የሰውነታቸው ሙቀት። ዌራስ ስሞል ኤርስ ኤንድ ፋር ኢን ኮልድ ኤሪያስ ሄልፕ ቱ ሚኒማይዝ ሂት ሉዝ። ይሄኛው ደግሞ ምንድነው በቀዝቃዛ አካባቢ ያሉ በበረዷማ አካባቢ ያሉ እንስሳት ደግሞ ትንሽዬ ጆሮና ብዙ ፀጉር ያለው ሰውነት አላቸው። ስለዚህ ሰውነታቸውን ለማሞቅ ይጠቅማል። ዘ ሳይዝ ኦፍ ዘ አኒማልስ ኦልሶ አፌክትስ ሬጉሌሽን ኦፍ ቦዲ ቴምፕሬቸር። የእንስሳቱ ሳይዝ ራሱ መተለቅና ማነስ ቴምፕሬቸራቸውን ሬጉሌት የሚያደርጉበትን ነገር ተጽዕኖ ያሳድራል። አዝ አኒማልስ ግሮ ኢንሳይድ ዜር ኢንሳይድ ቮሊዩም ኢንክሪዝስ ኤንድ ዘ አውትሳይድ ሰርፌስ ኤሪያ ዲክሪዝስ። እንስሳቶች በጣም ትልቅ በሚሆንበት ጊዜ በሳይዛቸው ውስጥ ያላቸው ቮሊዩም ይጨምራል ማለት ነው። ውጭ ያላቸው ሰርፌስ ኤሪያ ደግሞ ይቀንሳል። ዚስ አፌክት ዘ ሰርፌስ ኤሪያ ቱ ቮሊዩም ሬሾ ኦር ዘ ሰርፌስ ኤሪያ ቱ ቮሊዩም ሬሾ ኦፍ አኒማልስ። ይሄ ምን ያደርጋል? ሰርፌስ ኤሪያ ቱ ቮሊዩም ሬሾቸው ትንሽ እንዲሆን ያደርጋቸዋል። which consequently affects heat loss። ይሄን ተከትሎ ደግሞ ምንድነው ትንሽ የሆነ ሰርፌስ ኤሪያ ቱ ቮሊዩም ሬሾ ሲኖራቸው የሂት የሚያጡበትን መንገድ አፌክት ያደርጋል። ሉክስ ፎሎዊንግ ኤግዛምፕልስ ይላል። እዚህ ጋር ያስቀመጥኩላችሁ ያኛው ወደ ኋላ እናየዋለን እንዴት ቦዲ ቴምፕሬቸር ሬጉሌት የሚደረገው ነው። ያው ድጋሚ ቢሆንም እዚህ ጋር ግን ትንሽ ግልጽ ያደርገዋል። ዲክሪዝ ኢን ቦዲ ቴምፕሬቸር ይላል። የሰውነት ሙቀት መቀነስ አለ። ስቲሙሌሽን ኦፍ ሂት ጌን ሴንተር። እዚህ ጋር አሁን ሃይፖታላመስ ጋር የት ሄዶ ነው? አሁን ሃይፖታላመስ ነው ሁለቱንም ኮልድም ሆትም ሲሆን የሚቆጣጠር ብለናል። ስለዚህ ግን የትኛው ሴንተር ነው ቦዲ ቴምፕሬቸራችን በጣም ሲቀንስ የሚቆጣጠር ወይም ደግሞ ሲጨምር የሚቆጣጠር ነው ይላል። ስለዚህ አሁን በጣም ኮልድ በሚሆንበት ጊዜ ወደ ፖስቴሪየር ሃይፖታላመስ ነው አክቲቬት የሚሆነው ማለት ነው። ስለዚህ ፖስቴሪየር ሃይፖታላመስ ደግሞ በሁለት መንገድ ይመልሳል። አንደኛው ሺቨሪንግ ምንድነው ነው ቅድም የተነጋገርነው ነው። ስለዚህ ኢንክሪዝ ሂት ፕሮዳክሽን ኖርማል ቦዲ ቴምፕሬቸር ሜንቴን ይደረጋል። ሁለተኛው ደግሞ ኢንክሪዝ ኢን ሲምፓታቲክ አክቲቪቲ። ሁለተኛውን ደግሞ ሲምፓታቲክ አክቲቪቲ እንዲጨምር ያደርጋል። ይሄ ሲምፓታቲክ አክቲቪቲ የምንለው ምን መሰላችሁ? ፋይት ኤንድ ፍላይት ሆርሞን እንዲመነጭ ለምሳሌ አድሬናሊን የምንለው እዚህ ጋርም ተጽፏል። ለምሳሌ ውሻ ሲያባርራችሁ ምናምን አለ አይደል ቶሎ ብላችሁ የምትሮጡት አይነት ነገር ምናምን ያውን ሲምፓታቲክ አክቲቪቲ ነው ማለት ነው። ስለዚህ ይሄን አክቲቪቲ ሲሆን አድሬናሊን ሴክሬሽን ይጨምራል፣ ሜታቦሊክ ሬታችን ይጨምራል። ስለዚህ ሃርት ሬት ምናምን በጣም ፈጣን ይሆናል። ደም ቶሎ ወደ ሰውነታችንን እንዲደርስ ያደርጋል ማለት ነው። ሁለተኛው ደግሞ ኩታኔስ ቫዞ ኮንስትሪክሽን ኤንድ ዲክሪዝ ስዌቲንግ። ይሄ ደግሞ ሲምፓታቲክ አክቲቪቲ ሁለተኛው የሚሰራው ነገር የደም ስሮቻችን ኮንስትሪክት እንዲያደርጉ ስኪናችን ጋር ያለው ነገር ኮንስትሪክት እንዲያደርግ ያደርጋል ማለት ነው። ስለዚህ ኮንስትሪክት ካደረገ ሂት ሉዝ አይኖርም፣ ኖርማል ቦዲ ቴምፕሬቸር ሜንቴን ይደረጋል፣ ስዌቲንግም ዲክሪዝ ያደርጋል ማለት ነው። በሁለተኛው መንገድ ቦዲ ቴምፕሬቸራችን ሲጨምር ስቲሙሌሽን ኦፍ ሂት ሉዝ ሴንተር፣ ሂት ሉዝ ሴንተር አክቲቬት ይሆናል። ይሄ ደግሞ ሂት ሉዝ ሴንተሩ ምንድነው? አንቴሪየር ሃይፖታላመስ ነው ማለት ነው። ሆት በሚሆንበት ጊዜ አንቴሪየር ሃይፖታላመስ ነው አክቲቬት የሚሆን። ስለዚህ ሺቨሪንግ አይኖርም፣ ዲክሪዝ ኢን ሂት ፕሮዳክሽን፣ ስለዚህ ሂት ፕሮዳክሽን ይቀንሳል ማለት ነው። በዚህ መንገድ ኖርማል ቦዲ ቴምፕሬቸር ሜንቴን ይሆናል። በሁለተኛው ደግሞ ኢንሂቢሽን ኦፍ ሲምፓታቲክ አክቲቪቲ። እዚህ ጋር ሲምፓታቲክ አክቲቪቲ ይቋረጣል ወይም ኢንሂቢት ይደረጋል፣ አክቲቪቲው ይቀንሳል። ስለዚህ ይሄ ስለቀነሰ አድሬናሊን ሴክሬሽን አይኖርም፣ ሜታቦሊክ ሬቱ ዝቅ ይላል፣
ልባችን ብዙ ኮንትራክት ምናምን አታደርግም። ስለዚህ ብዙ ደም አይረጭም ማለት ነው። ኩታኔስ ቫዞ ዳይሌሽን ይኖራል። ስዌቲንግ ደግሞ በደንብ ይኖራል ማለት ነው። ስለዚህ ኢንክሪዝ ሂት ሉዝ፣ ስለዚህ ሂት ሉዝን ይጨምረናል። ኖርማል ቦዲ ቴምፕሬቸር ሜንቴን ይሆናል ማለት ነው። እዚህ ጋር ስዕሉ እንደምናየው 3 የተለያዩ እንስሳቶች ናቸው። እንግዲህ ዝርዝሩን እዚህ ጋር እናየዋለን ማለት ነው። ይሄው ሰርፌስ ኤሪያ አለ፣ ቮሊዩም አለ። ሰርፌስ ኤሪያ ቱ ቮሊዩም ሬሻቸው ተሰርቷል ማለት ነው። ስለዚህ ይሄን ኢንተርፕሬት እናደርገው። ፎር ኤግዛምፕል ሲንስ ዘ ሳይዝ ኦፍ አን ኤሌፋንት ኢዝ ሃይ ዘ ሰርፌስ ኤሪያ ቱ ቮሊዩም ሬሾ ቢካምስ ስሞለር ዛን ዘ ሰርፌስ ኤሪያ ቮሊዩም ሬሾ ኦፍ ኤ ራቢት። ምንድነው? ዝሆን እንደምናውቀው በጣም ትልቅ እንስሳ ነው። ግን ሰርፌስ ኤሪያ ቱ ቮሊዩም ሬሾ ምንድነው? ከራቢት በጣም ያነሰ ነው ማለት ነው። ዘ ግሬተር ዘ ሰርፌስ ኤሪያ ቱ ቮሊዩም ሬሾ አን አኒማል ሃዝ ዘ ሞር ሂት ሉዝ ኢት ዊል ሃቭ። ትልቅ የሆነ ሰርፌስ ኤሪያ ቱ ቮሊዩም ሬሾ ሲኖረው አንድ እንስሳ ቶሎ ሂት ሉዝ እንዲያደርግ ይረዳዋል ማለት ነው። ኤንድ ዘ ስሞለር ዘ ሰርፌስ ኤሪያ ቱ ቮሊዩም ሬሾ አን አኒማል ሃዝ ዘ ለስ ሂት ሉዝ ኢት ዊል ሃቭ። ሰርፌስ ኤሪያ ቱ ቮሊዩም ሬሾ ደግሞ ሲቀንስ ምንድነው? ቶሎ ሂት ሉዝ እንዳይኖር ያደርገዋል ማለት ነው። ዘ ስሞለር ዘ አኒማል ዘ ሃየር ዘ ሰርፌስ ኤሪያ ቱ ቮሊዩም ሬሾ ኢት ዊል ሃቭ ሶ ኢት ዊል ሃቭ ዘ ሃየር ሂት ሉዝ። ስለዚህ ሰርፌስ ኤሪያ ቱ ቮሊዩም ሬሾ ትልቅ ሲሆን ሞር ሂት ሉዝ ይኖራል። ኤግዛምፕል ኤራቢት መጥቀስ እንችላለን ማለት ነው። ኦን ዘ አዘር ሃንድ ዘ ላርጀር አኒማል ዘ ስሞለር ዘ ሰርፌስ ኤሪያ ቱ ቮሊዩም ሬሾ ኢት ዊል ሃቭ ሶ ኢት ዊል ሃቭ ዘ ሎወር ዘ ሂት ሉዝ። ኤግዛምፕል አን ኤሌፋንት ማለት ነው። ስለዚህ ዝሆኖች ቶሎ ሂትን ሉዝ ማድረግ አይችሉም ከሰውነታቸው ማለት ነው። ለዛም ነው ብዙ ጊዜ የምታያቸው ወይ ጭቃ ላይ ሲንከባሉ ታያቸዋላችሁ፣ ወይ ውሃ ውስጥ ምናምን ሆነው ሜንቴን ለማድረግ ቴምፕሬቸራቸውን ቶሎ ሉዝ ማድረግ ስለማይችሉ ያንን መንገድ ይጠቀማሉ ማለት ነው። አኒማልስ ኦልሶ ሜንቴን ዘር ቦዲ ቴምፕሬቸር ባይ ሰርጂንግ አውት ኮልድ ኦር ሆት ሃቢታትስ ዛት አሎው ዘም ቱ alter its rate of heat loss or gain, making nests or digging burrows, hiding with conspecifics, and in human like wearing clothes or turning on an air conditioner as human do. አንዳንድ እንስሳቶች ደግሞ ሁሉም እንስሳቶች ማለት ይችላል ምንድነው ይጠቀማሉ? ቢሄቪየራል የሆነ መንገድ ይጠቀማሉ ማለት ነው። ይሄ ቢሄቪየራል የሆነ መንገድ ምንድነው? ሂትን ሉዝ እንዲያደርጉም ወይም ደግሞ ጌን እንዲያደርጉም ይረዳቸው ማለት ነው። ለምሳሌ ሰዎች ሲበርዳቸው ምንድነው ያሉ ወይ ጃኬት ይደረባሉ። ሲቀዘቅዛቸው ደግሞ ሰላም እንዴት ናችሁ? ዛሬ የመጨረሻውን የዩኒት 2 አኒማልስ ርዕስን እናያለን። ሆሜስታሲስ ኢን አኒማልስ ይላል። ስለዚህ አብረን አኒማልስ አር ዳይሬክትሊ አፌክትድ ባይ ዘ ኢንቫይሮንመንታል ሲቹዌሽንስ። እንስሳቶች በከባቢ ቀጥታ አፌክት ይደረጋሉ። ቼንጅ ኢን ዚስ ሲቹዌሽንስ ሜይ ኔጌቲቭሊ አፌክት ዘ ፊዚዮሎጂካል ፋንክሽንስ ኦፍ ዜር ቦዲ። ምንድነው? በአካባቢያቸው የሚደረገው ነገር ኖርማል ቦዲ ፋንክሽናቸውን ምን ሊያደርገው ይችላል? አሉታዊ ተጽዕኖ ሊያደርግበት ይችላል። ሄንስ ዘይ ኒድ ቱ ሃቭ ኤ ኮንትሮሊንግ ሜካኒዝም ፎር ዚስ ፋክተርስ ኢን ኦርደር ቱ ሜንቴን ስቴቢሊቲ ኢን ዜር ቦዲ። ስለዚህ ምንድነው? ቀጥታ አፌክት ስለሚደረጉ የራሳቸው የሆነ የመቆጣጠሪያ ዘዴ ይፈልጋሉ ማለት ነው። ዲስፓይት ኢንቫይሮንመንታል ቼንጅስ ሞስት አኒማልስ ሜንቴን ኦልሞስት ኮንስታንት ኢንተርናል ቦዲ ኮንዲሽን ስሩ ሆሜስታሲስ። ምንም እንኳን በአካባቢያቸው ያለው ነገር የሚቀያየር ቢሆንም ምንድነው አብዛኛው እንስሳት የራሳቸው የሆነ ውስጣቸውን ሜንቴን የሚያደርጉበት መንገድ አላቸው ማለት ነው። ሆሜስታሲስ ኢዝ ዘ ሰልፍ ሬጉላቶሪ ፕሮሰስ ባይ ዊች አኒማልስ ሜንቴን ስቴብል ኢንተርናል ኮንዲሽንስ ኢን ዜር ቦዲስ ሪጋርድለስ ኦፍ ኤክስተርናል ኮንዲሽን። ሆሜስታሲስ የምንለው ነገር ምንድነው? እንስሳት የራሳቸውን ውስጣዊ እንቅስቃሴን
የሚቆጣጠሩበት መንገድ ነው ማለት ነው። ምንም እንኳን ይሄ ውጫዊ ነገሩ ቢቀያየርም የራሳቸውን የሆነ ውስጥ ያላቸውን ነገር በራሳቸው የሚቆጣጠሩበት ሂደት ነው ማለት ነው ሆሚዮስታሲስ የምንለው። ሆሚዮስታሲስ ሄልፕስ አኒማልስ ቱ ሜንቴን ኢኩሊብሪየም ኢን ዘ ኢንተርናል ኮንዲሽን ኦፍ ዜር ባዲስ ኦር ሴልስ አት ሴት ፖይንት። እንደው ሆሚዮስታሲስ እንስሳቶችን ምን ይረዳቸዋል? ኢኩሊብሪየም ጋር እንዲሆን ይሄ ውስጣቸው ጋር ያለው ነገር ወይም ሴላቸው ውስጥ ያለው ነገር የሆነ ተመሳሳይ ነጥብ ጋር እንዲሆን ያደርጋቸዋል። አኒማል ባዲ ሲስተምስ ኮንስታንትሊ አጀስት ቱ ኢንተርናል ኤንድ ኤክስተርናል ቼንጅስ ኢን ኦርደር ቱ ሜንቴን ዚስ ኖርማል ኮንዲሽን። የእንስሳቶች የቦዲ አወቃቀራቸው ምንድን ነው? ወይም የሰውነት ስርዓታቸው ሁልጊዜም ውስጥ ያለውን ነገር እና ውጭ ያለውን ነገር ሁልጊዜም ሲቀያየር ሜንቴን ለማድረግ ወይም ወደ ኖርማል ኮንዲሽን ለመመለስ ሁልጊዜም ይሰራል ማለት ነው፣ ወይም አጀስት ያደርጋል። ቼንጅ ኢን ዘ ኢንተርናል ኦር ኤክስተርናል ኢንቫይሮንመንት ኢዝ ዲቴክትድ ባይ ሪሴፕተርስ ኢን ዘ አኒማልስ ቦዲስ። ምንድነው? ውስጥም ሆነ ውጭ የሚደረገውን እንቅስቃሴ አንዳንድ የሚቀያየሩ ነገሮችም ሲኖሩ በማን ዲቴክት ይደረጋል? በሪሴፕተሮች አማካኝነት ዲቴክት ይደረጋል ማለት ነው። which sends information to a control center the brain። ምንድነው? እነዚህ ሪሴፕተሮች ደግሞ ምን ያደርጋሉ? ያገኙትን ኢንፎርሜሽን ወደ ጭንቅላት ይልካሉ ማለት ነው፣ ወይም ወደ መቆጣጠሪያ አካል ይልካሉ። as a result the body systems responds to the stimulus and by returning the value back or toward the set point። ስለዚህ ይሄን ተከትሎ ምን ይሆናል? የሰውነታቸው ስርዓት ደግሞ ለዚህ ለመጣው ነገር በሪሴፕተራቸው ለተላከው ኢንፎርሜሽን ምላሽ ይሰጣል ማለት ነው። ይሄን ነገር ለማስተካከል ይሄ ነገር እንደዚህ ወርዷል ወይም ይሄ ነገር ከፍ ብሏል ሲባል ለዚህ ነገር ለማስተካከል ወደ ኖርማል ፖይንት ለመመለስ ይሰራል። ጀነራሊ ሆሚዮስታሲስ ኢንቮልቭስ ፎር ኮምፖነንት። በአጠቃላይ ሆሚዮስታሲስ 4 ነገሮችን ያካትታል። የመጀመሪያው ስቲሙለስ፣ ሪሴፕተር፣ ኮንትሮል ሴንተር ኤንድ ኢፌክተር። እነዚህን እያንዳንዳቸውን እንይ ማለት ነው።